ሰላም ጤና ይስጥልኝ የስካይ ቋንቋ ቲቪ ቤተሰቦች እንደምን አላችሁ? ዛሬ እንግሊዝኛ ለጀማሪዎች ክፍል 26 እንይላችሁ ቀርቤያለሁ። ክፍል 26 ስለ vegetables vocabulary ይሆናል። vegetables ማለት አትክልት ማለት ነው። ይሄኛው ፕሮናውንስ እናድርገው vegetables ነው። vegetables ሳይሆን vegetables ይችኛዋን ኢ እንተዋታለን ማለት ነው። እቺ ሁለተኛዋን ኢ ከዛ ምን ብለን ፕሮናውንስ እናደርጋለን? vegetables ምክንያቱም እኛ ፕሮናውንስ የምናደርገው ወይ የምንናገረው ሌሎች ሰዎች እንዲሰሙን ከፈለግን ትክክለኛውን ፕሮናውንሴሽን ማናገር ይኖርብናል ማለት ነው። vegetables ይሄ እዚህ መጀመሪያ ላይ ያለው ይሄኛው bell pepper carrots beetroot onions cucumber ይሄኛው ፕሮናንስ ነው cucumber ሳይሆን cucumber broccoli ይሄኛውንም broccoli ሳይሆን broccoli pumpkin garlic cabbage green pepper ክፍል 26 ይሄን ይመስል ነበር። ክፍል 27 ስለ አትክልትና ፍራፍሬ ወይም vegetables and fruits vocabulary በአረፍተ ነገር ይዤላችሁ ቀርባለሁኝ። ቤተሰብ ይሆናችሁ እናመሰግናለን። ስለምሰጡን ኮሜንትም በጣም አመሰግናለሁኝ። ቤተሰብ ያልሆናችሁ ቤተሰብ በመሆን እንድታበረታቱኝ አሁንም በአክብሮት እጠይቃችኋለሁኝ። ክፍል 26 ይሄን ይመስል ነበር። በክፍል 27 እስከምንገናኝ ድረስ ቻው፣ ሰላም ሁኑ።